ብፁዕ አባታችን አቡነ በርናቦስ የሰቆጣና የዋግ ኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ ቆሞስ አባ ብስራት ክፍለ ማርያም የታላቁ ደብር የቅድስትን የግሸን ደብረ ገርቤ ዋና አስተዳዳሪ፣ የተከበሩ ቆሞስ አባ ተጠምቀ የአዲስ አበባ ቦሌ ክፍለ ከተማ የትምህርት ክፍል ኃላፊ፣ የተከበሩ አባ ተጠምቀ መድህን ኃይለ ሥላሴ የጋስጫ አባ ጊዮርጊስ አበምኔት፣ አባ ኃይለ ጽዮን በጠቅላይ ቤተ ክህነት የአዲስ አበባ ተዘዋዋሪ ስብከተ ወንጌል፣ እንዲሁም አባቶች እንደየማዕረጋችሁ በየደረጃችሁ የተከበራችሁ መምህራን፣ ዘማሪያን፣ መንፈሳውያን፣ የኪነ ጥበብ ባለሙያዎች፣ የግሸን ደብረ ከርቤ የሰበካ ጉባኤና የልማት ኮሚቴ አባላት፣ በአጠቃላይ ጥሪያችንን አክብራችሁ በዚህ ፕሮግራም የተገኛችሁ አባቶች፣ እናቶች እንደምን ዋላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቅዶ በዚህ ቦታ ስላሰባሰበን እናመሰግነዋለን። ጥሪያችንን አክብራችሁ ስለተገኛችሁልን ደስ ብሎናል። እንኳን በሰላም መጣችሁ እንላለን። እንደሚታወቀው ግሸን ደብረ ከርቤ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወደ ኢትዮጵያ መጥቶ የተቀመጠበት ታላቅ መንፈሳዊና ታሪካዊ ያለበት መስቀለኛ ቦታ ነው። በዚህ መንፈሳዊና ታሪካዊ ቦታ ላይ የእግዚአብሔር አብ፣ የእመቤታችን ቅድስት ማርያም፣ የቅዱስ ሚካኤል፣ ቅዱስ ራጉኤል፣ የቅዱስ ገብርኤል ቤተ ክርስቲያናት ይገኙበታል። በዚህ ታላቅ ቦታ ምእመናን ከመላው ኢትዮጵያና ከውጭ አገር ጭምር ለመንፈሳዊ አገልግሎት በረከት ለመሳተፍ የደመራ በዓል መስከረም 16 እና 17፣ የእመቤታችንን በዓል መስከረም 21 እና ጥር 21፣ እንዲሁም መጋቢት 10 ቀን የመስቀሉን በዓል ለማክበር በየዓመቱ ቦታው እየመጡ አክብረው ይመለሳሉ። በተለይ ደግሞ የመስቀሉ በዓል በተባበሩት መንግስታት የሳይንስ ባህልና የትምህርት ድርጅት አማካኝነት በ2006 ዓ ም የሰው ልጅ ዓለም አቀፍ የማይዳሰስ ቅርስ ተብሎ መመዝገቡ መስቀሉ የሚገኝበትን ተፈጥሯዊ መስቀለኛ ቦታ ለማወቅና ከበረከቱ ለመካፈል ወደ ቦታው የሚመጣው ህዝብ ክርስቲያኑ፣ በተጨማሪ ተመራማሪዎች፣ ጎብኚዎች በየዓመቱ ቁጥራቸው እየጨመረ መጥቷል። በመሆኑም የደብሩ ሰበካ ጉባኤ፣ ማኅበረ ካህናቱና የአካባቢው ነዋሪዎች መክረውና ጸልየው የተስማሙበት አደረጃጀት ፈጥረው ይህንን መልካም አጋጣሚና በቦታው ላይ ያሉትን አድባራት በዘመናዊ መልኩ በማነጽ በተለይ ደግሞ የእመቤታችን ቅድስት ማርያም ቤተ ክርስቲያን መቶኛ ዓመቱን ሊያከብር ከሁለት ዓመት ያነሰ ጊዜ ያለው በመሆኑ ይህንን ቅርስ ባለበት ሁኔታ ተጠብቆ እንዲታደስ በየደረጃው አደረጃጀት ፈጥረው በደረጃው ያለ ሀገረ ስብከት ፈቅዶ በጠቅላይ ቤተ ክህነትም እንዲሁ ይሁን ታግኝቶ ኮሚቴዎችን አደራጅቶ የሥራ እንቅስቃሴ ጀምሯል። አዲስ አበባ ያለው ኮሚቴም ሥራውን ከተረከበበት ጊዜ ጀምሮ በየሳምንቱ አንድ ቀን እየተገናኘ እየሰራ ይገኛል። ከሰራቸው ስራዎችም የተወሰኑትን ለመጥቀስ ያክል በመጀመሪያ ደረጃ የቅድሚያ የተሰጣቸውን ስራዎች በመለየት የዲዛይንና የወጪ ፍላጎት ጥናት አጠናቆ ለትግበራው ዝግጁ አድርጓል። በዚህም መሰረት ከፍተኛ አደጋ ላይ የተደቀነበትን የእመቤታችን ቅድስት ማርያም መንፈሳዊና ታሪካዊ ቅርስ ቤተ ክርስቲያን ታሪኩን በጠበቀ መልኩ ቅርሱን በአካተተ መልኩ ለማደስ ጥናቱ ተደርጓል። የቤተ ክርስቲያኗ አገልግሎት እንደዚሁ ተያዥ የተሟላና ተያዥ ያሉት የልማት ስራዎችም አብረው ተጠንተዋል። በተለይ የቤተልሔም፣ የደወል ቤት፣ የበር መጠለያ፣ ክርስትና ቤት፣ የፍትሐት ቤት፣ የግቢ ንጣፍና የመፋሰሻ አገልግሎት ደረጃውን በጠበቀ መልኩ ለማነጽ ዝርዝር ጥናት ተሰርቶ ተጠናቋል። አሁን እያገለገለ ያለውን የቅድስት ቤተ ክርስቲያን የእመቤታችን ቅድስት ማርያም ቤተ ክርስቲያን ህንፃ ቤተ ክርስቲያን በማደስ በሚቀጥሉት ሁለት ዓመታት ውስጥ የሚከበረውን መቶኛ ዓመት
በማክበር የቦታውን ታላቅነት በመዘከርና ለዓለም ሕዝብ አብያተ ክርስቲያናትና ሕዝበ ክርስቲያን በማስተዋወቅ ደረጃውን የጠበቀ ስራ እንዲሰራ አንድ ዓላማ አድርጎ እየተንቀሳቀሰ ይገኛል። ከመካከለኛና ከረጅም ጊዜ አኳያ የቦታውን ታያጅነት ያላቸውን የመሰረተ ልማትና ማህበር አገልግሎት ለማልማት ማስተር ፕላን እያዘጋጀም ይገኛል። ዘላቂ ገቢ የሚያስገኙ ፕሮጀክቶች በመለየት ዝርዝር ጥናት በመስራት የሀብት ምንጭ በማመላከት ዋና ዋና ስራዎችንም እንደዙ የቅዱ አካል አድርጓል። ከቅስቀሳ ስራ አኳያ በአዲስ አበባ ከሚገኙ መንፈሳውያን የጉዞ ማህበራት ጋር ተደጋጋሚ ውይይቶችን አድርጓል። የተመረጡ የደብር አስተዳዳሪዎችና አባቶች ጋርም ተመካክሯል። ታዋቂ የኪነ ጥበብ ባለሙያዎች የተሳተፉበት ታላቅ የቅስቀሳ ቀረጻ ስራ ተሰርቶ ለሕዝበ ክርስቲያኑ እንዲሰራጭ ተደርጓል። ችግሩን በመለየት ለመፍትሄው ስራ መጀመር የሚያስችሉ ከ400 በላይ የሚደርሱ የእመቤታችን የቅድስት ማርያም ወዳጆች የማበሰሪያ ፕሮግራም ተከናውኗል። በተሰራው ጥናት ላይ አዲስ አበባ የሚገኙ የታዋቂ ባለሙያዎች በተገኙበት የጥናት ስራው ተገምግሞ እንዲካተት ተደርጓል። በዚህ አጭር ጊዜ ውስጥ ስራዎችን ሲያከናውን ያጋጠሙ ችግሮች፣ አንደኛ በቦታው ላይ ልዩ ልዩ ዝግጅት በማድረግ የሚተላለፉ ፕሮግራሞች የታቀደ ቢሆንም በአካባቢው በተከሰተው ችግር ምክንያት ኔትወርክ በመዘጋቱ ማከናወን ሳይቻል ቀርቷል። የጥናት ስራውን ለማሟላት የባለሙያዎች ስምሪትም እንደዙ ከችግሩ ጋር በተያያዘ በታሰበው ፍጥነት ሊሄድ ባለመቻሉ ተጽዕኖ ነበረው። በመጨረሻም እግዚአብሔር ፈቅዶ ሕይወት ይቀጥላል፣ ችግርም ይፈታል በሚል ክርስቲያናዊ ተስፋ ጥናቱ የተጠናቀቀላቸውን ስራዎች መሰራት ስላለባቸው በጋራ በተናጠልና በተቋም ተሳትፎ ችግሩን ለመፍታት የሚያስችሉ ስርዓት ተዘጋጅቷል። አሻራችሁን እንድታሳርፉም ጥሪም እያቀረብን እንገኛለን። ሁሉም ሕዝበ ክርስቲያን ተመረና ተመራማሪዎች፣ ጎብኚዎች፣ የሚመለከታቸው ሁሉ ከተረባረቡበት ዳግማዊት ኢየሩሳሌም ማድረግ የማይቻልበት ምክንያት የለም። በመሆኑ የዛሬውን ፕሮግራም የቅስቀሳችን የመጀመሪያ ምዕራፍ አድርገን አዘጋጅተናል። በመጨረሻም ለዚህ ዝግጅት የተባበሩን የደብረ አሚን ተክለ ሃይማኖት የሰበካ ጉባኤ አባላት፣ አባቶች፣ ካህናት ፕሮግራማችን ላይ ሰፊ ተሳትፎ ስላደረጉ እናመሰግናለን። ሁላችሁም ጥሪያችንን አክብራችሁም ስለተገኛችሁ እንኳን ሰላም መጣችሁ። እናመሰግናለን። ወስብሐት ለእግዚአብሔር።